ልክ እንደማንኛውም ዊንዶ ፒችትሪ የራሱ የሆኑ ገጽታዎች ይኖሩታል እነዚህ ገጽታዎች ምን በመባል ይታወቃሉ የሚለውን እናያለን ማለት ነው ብዙን ጊዜ አዘ ቶፕ ከላይ የሚገኘው ይሄ ፓርት ታይትል ባር ይባላል ታይትል ባር ይሄ ታይትል ባር የሚይዛቸው የካምፓኒውን ስም የተከፈተውን የፕሮግራም አይነት እና የካምፓኒውን ስም ነው የተከፈተው የፕሮግራም አይነት እንደሚታወቀው ፒችትሪ አካውንቲንግ ነው ካምፓኒያችን የፈጠርነው ደግሞ ኤቢሲ ፒኤልሲ ነው ይሄን የምናይበት ኤሪያ ምን ተብሎ ይጠራል ታይትል ባር ብለን እንጠራዋለን ከሱ ስር የሚገኘው ደግሞ ሜኑ ባር የምንላቸው ናቸው እነዚህ ሜኑ ባር ፋይል ኤዲት ሜንቴን ታስክ አናሊሲስ ኦፕሽን ሪፖርት ሰርቪስ ዊንዶ ሄልፕ እነዚህ የሚገኙበት ባር ሜኑ ባር እንለዋለን ሌላው ስታተስ ባር የምንለው ነው ስታተስ ባር የምንለው እዚህ ላይ ይገኛል ይሄ ስታተስ ባር እንለዋለን ስታተስ ባር ብዙን ጊዜ የሚይዛቸው ዛሬ ቀኑ ማን እንደሆነ የአካውንቲንግ ሲስተማችን ያለው ፔሪዳችን ለምሳሌ ስታርቲንግ ፔሪዳችን ጃንዋሪ ላይ ስላልነ አንደኛው ወር አንደኛው ቀን 2007 እስከ አንደኛው ወር 31ኛው ቀን 2007 ፔሪዳችንን ያሳየናል ማለት ነው ካልኩሌተርም ከፈለገን ካልኩሌተር እዚህ ላይ ያሳየናል እነዚህ ቤዚካሊ የምናያቸው የዊንዶ ገጽታዎች ናቸው በተጨማሪ መጨመር የምንፈልጋቸው ነገሮች ካሉ ለምሳሌ ቪው ናቪጌሽን ኤድ ማለት እዚህ ላይ የምናየው ነገር ነው አሁን አድ ያረግነው ይሄ ነገር ናቪጌሽን ኤድ ይባላል ናቪጌሽን ኤድ ለምን ያገለግላል የሚለውን እናያለን ማለት ነው ለምሳሌ አንድ ተጠቃሚ ሜኑ በመጠቀም መስራት የሚፈልግ ከሆነ እዚህ ላይ በቀጥታ ሜኑዎች ውስጥ እየገባ መስራት ይችላል ለምሳሌ ሜንቴን ካስተመር ብንል ይሄ ዊንዶ ይመጣልናል ሌላው ተጠቃሚ ደግሞ ስዕል ቤዝ አድርጎ መስራት ይችላል ናቪጌሽን ኤድ የሚያገለግለው ፒክቸራል ኤዲት ስለሆነ በስዕል የታገዘ ስለሆነ ነው ለምሳሌ እሱን ክሊክ ስናደርግ ይሄ ነገር መጣ ካስተመርን ብንፈልግ ክሊክ አረግን the same window መጣ ከዛኛው ጋር የሚመሳሰል ዊንዶ ይሄን ዊንዶ ስታዩት ሜንቴን ብለን ካስተመር ብንልም የሚመጣው እንዲሁም እዚች ጋር መተን ሴልስን ክሊክ አድርገን ካስተመር ብንል የሚመጣው ዊንዶ ተመሳሳይ ነው ማለት ነው ስለዚህ የናቪጌሽን ኤድ ማንኛውም ነገሮች ምን ላይ ይገኛሉ ማለት ነው ሜኑ ኮማንድ ላይ ይገኛሉ ሜኑ ኮማንድ ላይ ማግኘት እንችላለን ለምሳሌ ሜንቴን ሴልስ ታክስ ኮድ ይሄን ዊንዶ የት ላይ ማግኘት እንችላለን እዚሁ ላይ ሴልስ ታክስ ኮድ ክሊክ ብናረጋት ትመጣለች ስለዚህ ናቪጌሽን ኤድን መጠቀም እንችላለን ወይም ሜኑ ኮማንዶችን መጠቀም እንችላለን ብዙን ጊዜ ሜኑ ኮማንዶችን ብንለምድ የተሻለ ይሆናል ማለት ነው የኛም ቲዩቶሪያል ቤዝ የሚያደርገው በሜኑ ኮማንዶች ላይ ይሆናል ማለት ነው ይሄ የፒችትሪ